Hope Entertainment. ላንቺ ነው የሰጠሽ ሳጉል ከጁ የፈጣሪ ውስራነ ሻምላክ ልጁ በሚስ መልክሽ ከላይ ባደለሽ ቁንጅና ከሰው አፋት ቢአመድ ሰባይ ሲግና ብትኮሪም በመልክሽ ስራ በሱንጂ ባንቺ ባልበራ አይኖችሽ ቂማታ ትርፊ ወጥፊ ነው አላፊ ብትኮሪም በመልክሽ ስራ በሱንጂ ባንቺ ባልበራ አይኖችሽ ቂማታ ትርፊ ወጥፊ ነው አላፊ አናቂም አለሽ ከዛ ተጋኖ ምንም ቢበዛ ወጥ በመልክሽ አትርፊ እርጅና ማለፈታሪ አናቂም አለሽ ከዛ ተጋኑ ምንም ቢበዛ ወጥ በመልክሽ አትኩሪ ወጅና ማለ ፈጣሪ ኩራትሽን ቀንሽው ፍቅርሽን ገና ብሽው ልቤ ማንቺን አግኝቶ ያመስግን ተደስቶ ኩራትሽን ቀንሽው በፍቅርሽ ልቤን አርሽው ሁሌ ማንቺን አግኝቶ ያመስግን ተደስቶ ደዱን ገልጾ በመጣ የልቡን ባፉ ባወጣ አይኔን አይንሽ የሚገርፈው ስለምን ቁጣሽ ይትረፈው ብትኮሪም በመልክሽ ስራ በሱ እንጂ ባንቺ ባልበራ አይኖችሽ ቂማታ ትርፊ ወጥፊ ነው አላፊ አናቂም አለሽ ከዛ ተጋኖ ምንም ቢበዛ ወጥ በመልክሽ አትኩሪ ወጅናም አለው ፈጣሪ አናቂም አለሽ ከዛ ተጋኖ ምንም ቢበዛ ወጥ በመልክሽ አትኩሪ ወጅናም አለው ፈጣሪ ኩራትሽን ቀንሽው ፍቅርሽን ገና ብሽው ልቤ ማንቺን አግኝቶ ያመስግን ተደስቶ ኩራትሽን ቀንሽው በፍቅርሽ ልቤን አርሽው ሁሌ ማንቺን አግኝቶ ያመስግን ተደስቶ ኩራትሽን ቀንሽው ፍቅርሽን ገና ብሽው ልቤ ማንቺን አግኝቶ ያመስግን ተደስቶ ኩራትሽን ቀንሽው በፍቅርሽ ልቤን አርሽው ሁሌ ማንቺን አግኝቶ ያመስግን ተደስቶ ነክተሻል እንዴ? እሺ ከዛ